ሰነበታችሁ። እንግዲህ በሰው የዘመን አቆጣጠር እግዚአብሔር አምላክ እንኳን ከዘመን ወደ ዘመን አሻገረን አሻገራችሁ። እርሱ የዘመናት ጌታ ነው፣ ዘመን አይቆጠርለትም እና እግዚአብሔር ለእኛ ዘመንን ሰጥቶ አሻግሮ ዛሬ እዚህ ስላደረሰን ክብር ሁሉ ለእግዚአብሔር ይሁን። አሜን። ኢየሱስ ክርስቶስ ለዘላለም ጌታ ነው። ኃይልዬ በጸለየው ጸሎት ተስማምተን ግን የእግዚአብሔርን ቃል ለእግዚአብሔር ቃል ክብር ቆመን እናንብና እንቀመጣለን። ክብሩን ሁሉ እግዚአብሔር ይውሰድ። ሁለተኛ ነገሥት ምዕራፍ 4 ከቁጥር 1 እስከ 7 ያለውን በጌታ በኢየሱስ ክርስቶስ ስም አነበዋለሁ። መጽሐፈ ነገሥት ካልዕ ምዕራፍ 4 ከቁጥር 1 ጀምሮ፣ ከነቢያትም ወገን ሚስቶች አንዲት ሴት ባሌ ባሪያ ሞቷል፣ ባሪያህም እግዚአብሔርን ይፈራ እንደነበር አንተ ታውቃለህ፣ ባለዳ ልጆቼን ባሪያዎች አድርጎ ሊወስዳቸው መጥቷል ብላ ወደ ኤልሳዕ ጮኸች። ኤልሳዕም አደርግልሽ ዘንድ ምን ትሻለሽ? በቤትሽ ያለውን ንገሪኝ አላት። እርሷም ለእኔ ለባሪያ ከዘይት ማሰሮ በቀር በቤቴ አንዳች የለኝም አለች። እርሱም ሄደሽ ከጎረቤቶችሽ ሁሉ ከሜዳ ባዶ ማድጋዎችን ተዋሺ፣ አታሳንሻቸውም አላት። ገብተሽም ካንቺና ከልጆችሽ በኋላ በሩን ዝጊ፣ ወደ እነዚህም ማድጋዎች ሁሉ ዘይቱን ገልብጪ፣ የሞላውንም ፈቀቅ አድርጊ አለ። እንዲሁም ከእርሱ ሄዳ በሩን ከእርሷና ከልጆቹ በኋላ ዘጋች። እነርሱም ማድጋዎቹን ወደ እርሷ ያመጡ ነበር፣ እርሷም ትገለብጥ ነበር። ማድጋዎቹን በሞሉ ጊዜ ልጇን ደግሞም ማድጋ አምጣልኝ አለችው። እርሱም ሌላ ማድጋ የለም አላት። ዘይቱም ቆመ። መታም ለእግዚአብሔር ሰው ነገረችው። እርሱም ሄደሽ ዘይቱን ሽጪ፣ ለባለዳውም ክፈይ፣ አንቺና ልጆችሽም ከተረፈው ተመገቡ አለ። ክብር ለአምላካችን ይሁን። አረፍ በሉ። አረፍ እንብልና እግዚአብሔር ቃል እንካፈላለን። አንዳንድ ሰዎች የብሉይ ኪዳን መጽሐፍትን በሙሉ ልብ አሁን በአዲስ ኪዳን ውስጥ ሆነው በድፍረት ከአዲስ ኪዳን ጋር እያቀናጁ ለመናገር አቅም ያጣሉ። ምክንያቱም በብሉይ ኪዳን የተነገሩት ሀሳቦች ክህነቱ ሲለወጥ ሕጉም ደግሞ ተለወጠ እንደሚል የእግዚአብሔር ቃል፣ አዲስ ኪዳን ላይ ሆነን ስለ ብሉይ ኪዳን ብዙ ማሰብ አይገባንም ይላሉ። ደግሞም በሌላ ቦታ አንዳንድ ሰዎች ምን ይላሉ? ቃሉ የተነገረው ወይም ደግሞ የብሉይ ኪዳን መጽሐፍት የተጻፈበት ዋና ሀሳብ ለእስራኤላውያን እግዚአብሔር ሕዝቤ ብሎ ለመረጠው ለእስራኤል ዘስጋ ስለሆነ አሁን በዚህ ዘመን ላለኑ ብዙ ትርጉም የለውም ሲሉም ይደመጣል። ነገር ግን በብሉይ ኪዳን ላይ በጣም አንኳር የሆኑ እግዚአብሔርን የሚያስከብሩ ታላላቅ እምነት የተደረገባቸው የመጽሐፍት ሀሳቦች እናገኛለን። ስለዚህ ምንም እንኳን ክህነቱ ሲለወጥ ሕጉ የተለወጠም ቢሆን ቅሉ የዘላለም ጌታ የዘመናት ጌታ የሆነ በብሉይ ኪዳንም ሀሳቡን ይናገር የነበረ እግዚአብሔር ግን የማይለወጥ ስለሆነ፣ አንድ በመጽሐፍ ደግሞ አስቀድሞ የተጻፈው ሁሉ ለትምህርታችሁ ተጽፏል ስለሚል እኛ እግዚአብሔር በሰጠን ማስተዋል ብሉያትን ከአዲስ ኪዳን መጽሐፍ ጋር እያዛመድን እንደ እግዚአብሔር ቃል እንነጋገራለን። ስለዚህ ዛሬ ይህቺ ሴትን የምናገኛት በእስራኤል የነገስታት ታሪክ ውስጥ ከተፈጸሙ ታላላቅ ተአምራቶች አንዱ ነው። ይሄ ክፍል እንደምታውቁት በእስራኤል ውስጥ ከተደረጉት ታላላቅ የእምነት ነገሮች፣ የተአምራት ነገሮች ውስጥ ይሄ ክፍል በብዙ ሰዎች ዘንድ ትልቁን ስፍራ ይዞ እግዚአብሔር ያደረገው ተአምር ይባላል። በኤልሳዕ በእግዚአብሔር እንደራሴ በእግዚአብሔር አምባሳደር አማካኝነት፣ ክብር ለእግዚአብሔር ይሁን። ይህች ሴት በጣም የተጎዳች ሴት ነች። እጅግ በጣም የተጎዳች ሴት ነች። የተጎዳች የሆነችው ግን ባሏ ስለሞተባት ብቻ አይደለም። የተጎዳች የሆነችው ግን ራሷ ለፍታ ጥራ ግራ ልጆቿን ለማሳደግ በምታደርገው የህይወት ውጣ ውረድ ብቻ አይደለም። ሴትዮዋ ወደ ኤልሳዕ ከመጣችበት ነገር አንጻር ስናይ አንድ በጣም እጅግ የተጎዳችበት ነገር አለ።
ልብ ብላችሁ አዳምጣችሁኝ ከሆነ ምን አለች ነው የሚለው፣ ባሌ ባሪያ ሞቷል። ባሌ ባሪያ እግዚአብሔርን እንዴት ይፈራ እንደነበር አንተ ታውቃለህ። አሁን ጫን ያለ ነገር መጥቶ ከአቅሜ በላይ ሆነ። ባለዳ ልጆችን ባሪያ አድርጎ ሊወስድ ነውና ድረስልኝ ብላ ወደ ኤልሳ ምን አለች ነው የሚለው ጮኸች ይችላል። ብዙ መበለቶች አሉ፣ ባሎቻቸው የሞተ ብዙ አሉ፣ እስራኤል ውስጥ ልጆቻቸውን ለብቻቸው ያለ ባላቸው የሚያሳድጉ። ነገር ግን ይህች ሴትዮ እነኚህን ሁሉ ነገር እያደረገች ባለችበት ሰዓት አንድ ከባድ ነገር ፊት ለፊቷ መጋፈጥ የግድ ሆነባት። ምናልባትም ይህንን ዕዳ የወሰደችው ባሏ በሕይወት እያለ ሊሆን ይችላል፣ መጽሐፉ ባይገልጠው። እሷ የዕለት ነገሯን ስታስብ፣ ደፋ ቀና ስትል፣ ከዛሬ ነገ ልጆች አድገው ትልቅ ሆነው እያለች ስታስብ ባለዕዳው ፊት ለፊት አፍጦ መጣ። ምናልባት ከባለ ዕዳው ጋር የነበራቸው የውል ስምምነት ዕዳውን መክፈል ካልቻለች ልጆቿን ባሪያ አድርጎ መውሰድ ነበር ማለት። ስለዚህ ሊወስድ ጨክኖ በመጣ ሰዓት ይህቺ ሴትዮ ነገሮች ሁሉ ከቁጥጥሯ ውጭ ሆኑ። ዕዳ እንዴት ክፉ ነገር መሰላችሁ? አስጨናቂ ነው አደል? ዕዳ ዕዳ የምታውቋላችሁ። እኔ በሕይወት ዕዳ ስለማ ዕዳ ሲያስጨንቅ መላቅጡን ያጠፋል። በጣም አስጨናቂ ነገር ሆነባት። ይህንን ዕዳ እንዴት ነው መወጣት የምትችለው? ይህንን ዕዳ እንዴት ነው ከፍላ መገላገል የምትችለው? እሷ እንደሆነ ልጆቿን ለማሳደግ ደፋ ቀና ከማለት ውጭ እልፍ ያለ ነገር የላትም። ሴትዮዋ የተረፈ ነገር የላትም። ሰርታ በቤቷ ከፍሪጅ ከፍታ የምታወጣው ምግብ እንኳ የላትም። ምክንያቱም በቤቷ ያለው ትንሽ ዘይት በማሰሩ ውስጥ ነው፣ ሌላ ምንም የላት። ባለዕዳው ደግሞ ልጆችሽን ልወስድ ነው፣ ዳይን ክፈይ እያለ መጣችና ባሌ ባሪያ ሞቷል አለችው ኤልሳ። ይህን ታውቃል፣ እግዚአብሔርን ይፈራ እንደነበርም ታውቃል። አሁን ባለዕዳው መጥቷልና የሆነ ነገር አድርገኝ ቅበረኝ አይነት ነገር አለች። ጮኸች ነው የሚለው። ጮኸች። ጩኸት እንዴት ነው? ጮኸች የሆነ የልመና አቀራረብ አለው አይደል? ስርዓት መጀመሪያ ሰውን ሄዳችሁ ለሆነ ችግራችሁ ልጠይቁ ስትሉ ወይ በሰው በኩል ወይ በአንድ ነገር አድርጋችሁ ለመናችሁ፣ ተማጽናችሁ፣ እጅ መንሻ ይዛችሁ ምናምን ነገር ነው። ይህች ሴትዮ ቀጥታ መጣችና ኤልሳ ፊት ምን አደረገች? ጮኸች። ምንድን ነው ያስጮኋት? እስከ ጩኸት ያደረሳት ነገር ምንድን ነው ካላችሁ ጩኸቷ የስሜቷን ከፍተኛ ደረጃ እየገለጠላት ነው። ጩኸት በመጽሐፍ ቅዱስ ውስጥ አንድ ሰው ሊገልጽ የፈለገውን ስሜት በከፍተኛ ደረጃ ሊገልጥ ሲያስብ የሚጠቀመው የመጨረሻው ደረጃ ምንድን ነው? ጩኸት ነው። ጮኸች ይላል። ላመልክታችሁ፣ ሌላ ቦታ ላይ ኢሳይያስ 54 ላይ ሄዱና አንቺ ያልወለድሽ መካን ሆይ፣ አንቺ ያላማትሽ ዘምሪ፣ እልል በይ፣ ጩሂ ዘምሪ አለ። በለሆሳስ ዘምሪ። ዝማሬሽ ወደ ከፍተኛ ደረጃ ሲደርስ ምን አድርጊ? እልል በይ። እልልታሽም ደግሞ እንደገና ከፍ ሲል ምን በይ? ጩሂ። ስሜትሽን በዚያ ደረጃ ግለጩ። በደስታም ሲገለጥ በሐዘንም ሲገለጥ ስሜት የነገሮቻችን የስሜታችን የመጨረሻው ከፍተኛው ደረጃ ላይ ደረሰች ማለት ነው ይች ሴትዮ። አዎ፣ አልቻለችም። ምንድን ነው ልታደርግ የምትችለው? በየትኛው አቅሟ ነው ልጆቿን ማዳን የምትችለው? ስለዚህ ወደ ትክክለኛው መፍትሄ ሰጪ እግዚአብሔር ወዳቆመው ወደ ኤልሳ መጮህ ምን ሆነባት? የግድ ሆነባት። ጮኸች። አንድ ነገር አድርግልኝ ልጆቼ ናለች። ኤልሳ ሴትዮዋን ሲያያት ያውቃታል። ምክንያቱም ሴትዮዋ ከነቢያት ወገን ማህበርተኞች ውስጥ ባሏ አንዷ ነበር አይደል? የነቢያት ማህበር ውስጥ ከሚባሉት ውስጥ አንዱ ባሏ ነው የሞተባት። እሷም ምን አለች? ባሌ ባሪያ ሞቷል ካለች በኋላ እግዚአብሔርን የሚፈራ እንደነበር አንተ ታውቃለህ አለች። ይተዋወቁ ነበር። ጉዳቷን ያውቃል። ኤልሳ ሌላ ተካራ ውስጥ አልገባም። ምን አደርግልሽ ዘንድ ትፈልጊያለሽ? ምንድን ነው በቤትሽ ያለው አላት ይላል። ተመልከቱ። ከዚያ በኋላ ሴትዮዋ በእምነት ጠይቃ እግዚአብሔር ያደረገውን ተአምር። እኔ ባሪያ እውነት እልሃለሁ በቤቴ ምንም ነገር የለም፣ በዘይቱ በማሰሮ ውስጥ ያለች ትንሽ ዘይት ብቻ ነው ያለችው። ያቺ የሰራ ሀብተዋ መበለት ኤልያስን ትንሽዬ ሊጥ ነው ያለችው። አንተ ባትመጣ ኖሮ ይህችን ሊጥ አብኩተን ከልጄ ጋር ከበላን በኋላ እንሞታለን ብለን ነበር።
እንደው አሁን ጨክኜ ብሰጥ ምንድን ነው የምታደርገኝ አለች። እግዚአብሔር አምላክ የተባረከ ይሁን። ኤልያስ ለምክንያት መጥቶ ስነበር ያ ቤት ተባረከ። ይህችም ሴት ትንሽዬ ዘይት ነው ያለችው። ምናልባት ዘይቷ ያለችው በስኒ ብትሆን አንድ ድስት ወጥ ልትሰራ ትችላለች። እች ነች አለችው። ኤልሳ ምን አላት? በቂ ነች። እግዚአብሔር አምላክ የተባረከ ይሁን። ሊባርክ እግዚአብሔር ሲፈልግ ጥቂቱን ነገር ማብዛት የሚችል እግዚአብሔር ለእግዚአብሔር ምንድን ነው ይሄ? በቂ ነው። ምን አላት? ሂጂ ከቤተሰቦች ከጎረቤቶች ከሜዳ ሁሉ ካገኘሽበት ስፍራ ሁሉ ምን ሰብስቢ አለ? ማድጋ ሰብስቢ፣ የዘይት ማሰሮ፣ ዘይት የሚይዝ ዕቃ ሰብስቢ፣ አታሳንሻቸው። እግዚአብሔር አምላክ የተመሰገነ ይሁን። ይህን ቃል ልክ ሳነብ ልቤ ክፍል አለ። አታሳንሻቸው። ምን አይነት የበረከት ቃል መሰላቸው። አንዳንድ ጊዜ ስንጸልይ በቃ እግዚአብሔር ፊት እንልና ራሳችን እናዘጋጅና የምፈልገው ጌታ ሆይ እችን ብቻ ነች እንለዋለን። እግዚአብሔር እንዳይጎዳ እኮ እችን ብቻ ከሰጠኝ ሌላውን ነገር እታገላለሁ አይነት ነገር አለ ጸሎታቸው ውስጥ። በቃ እችን በቃ እግዚአብሔር እችን ነገር ካረገልኝ ሌላውን ነገር እንላለን። ኖ እግዚአብሔር ሰጥቶ ባርኮ የማይጎልበት አምላክ ነው። መስጠት የሚችል አምላክ ነው። ስለዚህ ምን አላት? ይችን ሴት አታሳንሹ፣ በቃ ለምኝ፣ አታሳንሽ። እግዚአብሔር አምላክ የተመሰገነ ይሁን። ሰብስቢ፣ አታሳንሽ። እግዚአብሔር ይችን ብቻ ነው አትበይ፣ ግን እግዚአብሔርን አትገድቢው፣ ሂጂ አይነት ነገር ነው። ክብር ለእግዚአብሔር ይሁን። አታሳንሻቸውም የሚል የበረከትን ቃል ኤልሳ እግዚአብሔር መንፈስ ለሴቲቱ ነገራት። ሴቲቱም እንደተባለችው ማድጋ ሰበሰበች፣ በቤቷ ገባች፣ ከልጆቿ ጀርባ በሯን ዘጋች። ያቺ ትንሽ የዘይት ማሰሮ ብድግ ተደረገችና ማድጋዎች ውስጥ ግልብጥ ተደረገ። ማድጋው ይሞላል፣ ትንሿ ዘይት እዚህ ውስጥ ይሞላል። እንዴት ሆነ? እንዴትም እግዚአብሔር ይባረክ። እንዴትም የተአምራት አምላክ እግዚአብሔር ይሄን አደረገ። ያቺ ትንሿ ዝም ብላ ማድጋ ውስጥ ምን ያደርግ? ይሞላል። አምጡ፣ ይሞላል፣ ይሞላል የተሰበሰበ ሁሉ። በመጨረሻ ማድጋው ሞልቶ ሲያበቃ ዘይቱን መመንጨቱን መፍለቁን አቆመ። ይህች ሴት ብልህ ነች። በጣም በጨነቃት በተቸገረች ጊዜ ወደ እግዚአብሔር ሰው ሄዳ ጮሃ መፍትሄ እንዳገኘች አጠቃቀሙንም የእግዚአብሔር ሰው እንዲነግራት ፈለገች። ታውቃላችሁ፣ ዘይቱን እንደሞላ ሮጣ ሄዳ ወደ ችግሩ አይደለም የዋለችው። ምን አደረገች ነው ቢለ እግዚአብሔር ቃል፣ ወደ ኤልሳ ሄደች። ምን ልትለው? ሞላ ዘይቱ የሰጠኸኝ ሞልቶ ቤቴ አለ፣ ምን ላድርገው? መመሪያውንም ስጠኝ አለችው። እግዚአብሔር አምላክ የተመሰገነ ይሁን። ባለመላው በአንተ ውስጥ ያለው የእግዚአብሔር መንፈስ ይህን እንዳደረገ አውቃለሁ። የእግዚአብሔር ነቢይ ነህ። ይኸው እንዳልከው ያቺ ትንሿ የዘይት ማሰሮ ማድጋውን ሁሉ ሞልታለች። አሁን ቤቴ ተትረፍርፏል። አንተ ጋር የመጣሁበትን ጥያቄ ታውቃለህ። ልጆቼን ባለዕዳ ስላስጨነቀ ነው። አሁን ዘይቱ ብዙ ስለሆነ ምን ላድርገው አለች። ኤልሳ ምን አላት ይላል የእግዚአብሔር ቃል፣ ዘይቱን ሽጪ፣ ለባለዳው ክፈይ፣ የተረፈውን አንቺና ልጆችሽ ተጠቀሙባቸው። ክብር ለእግዚአብሔር ይሁን። የሄደች አንድ ጥያቄ ይዛ ነው። በቃ ልጆቼን ከጉድ አውጣልኝ፣ ባለዳው መጥቷል። እግዚአብሔር ደግሞ በኤልሳ ውስጥ ሆኖ ለሴትዮዋ ያየላት ያሁን እያለፈችበት ያለበትንም ችግርና መከራ ታውቃላችሁ። እየጣረች እየጋረች ልጆቿን እንዴት አድርጋ እንደምታኖር እግዚአብሔር ስለሚያውቅ ይህቺ ሴት መገላገልና ማረፍ ያለባት ከባለ ዕዳው ብቻ ሳይሆን አሁን ካለባት የኑሮ ችግርም ስለሆነ እግዚአብሔር ይህንን አደረገ። ክብር ለእግዚአብሔር ይሁን። በአዲስ ኪዳንም ላይ በእምነት እንዲሁ እግዚአብሔር ሲገኝ መፍትሄ ሰጪው ሲገኝ ጮኸው መፍትያቸውን ያገኙ ችግራቸው የተወገደላቸው ብዙ የእምነት ሰዎች አሉ። በተለይም ጌታ ኢየሱስ ክርስቶስ በመዋዕለ ስብከቱ በነበረበት ጊዜ ታስታውሱ ከሆነ አንድ ሶስት ክፍሎችን ላሳያችሁ እፈልጋለሁ። በማቴዎስ ወንጌል ምዕራፍ 15 ላይ የአንዲት የከነናዊት ሴትን ታሪክ እናነባለን። ጌታ በመዋዕለ ስብከቱ ውስጥ ስራ እየሰራ ነው። እየሄደ እየፈወሰ እየሄደ እያዳነ እየሄደ ነፃ እያወጣ እየሄደ ወደ መንግስቱ ህዝቡን እየሰበሰበ ነው። ኢየሱስ ክርስቶስ የሚባል የመጨረሻው መፍትሄ ሰጪ በምድር ላይ የተገለጠበት ዘመን ነው። ክብር ለእግዚአብሔር ይሁን። ከሱ በኋላ ሌላ መፍትሄ ይዞ ሊመጣ የሚችል ማንም
የለም ኢየሱስ ብቻ። ስለዚህ ተገልጦ ባለበት ሰዓት አሕዛቡም ይሰማሉ፣ እስራኤልም ይሰማል። ኢየሱስ እያዳነ ነው፣ ኢየሱስ እየፈወሰ ነው ሲባል ከነናዊቷም የኢየሱስ ክርስቶስን ፈዋሽነት አወቀችና የልጇ ጉዳይ ትዝ አላት። ጋኔን የሚያስጨንቅ ልጅ ነበራት ይላል ማቴዎስ ወንጌል ምዕራፍ 15 ላይ ታገኙታላችሁ። ስለዚህ ሄደችና ወደ ኢየሱስ ክርስቶስ ልጄን ጋኔን እያስጨነቀው ስለሆነ እባክህ ልጄን አድንልኝ አለችው። ቀጥታ ሄደች፣ ሄዳ ጮኸች ወደ ኢየሱስ ክርስቶስ። አይ አለ ኢየሱስ እምነቷን በዛ በተሰበሰቡት እስራኤላውያን ልጆች ናቸው የመንግስት ልጆች ናቸው በሚባሉት ፊት እምነቷን ለመስማትና እነሱ ደግሞ በእምነቷ እንዲኮነኑ ስለፈለገ ኖ እኔ የመጣሁት ለልጆቼ ነው፣ ፈውስ የልጆቼ እንጀራ ስለሆነ ለልጆቼ ስለመጣው የልጆችን ደግሞ እንጀራ ይዞ ለቡችሎች መስጠት ልክ ስላይደለ ኖ አላት ጌታ። ከባድ ነው አይደል ይሄ ነገር። ሴትዮዋ መታለች፣ በቃ ጨንቋት እባክህ አንድ መፍትሄ ስጣት አሉት። ከጎኑ ያሉት ሰዎች አብረውት እየጮች እኮ ነው፣ በጣም ረጅም ሰዓት እኮ እየጮች ነው፣ መፍትሄ ስጣት ነው። የልጆቹን እንጀራ ይዤ ለቡችሎች አልሰጥም። በሌላ ቋንቋ እኔ የመጣሁት ለእስራኤል ስለሆነ የእስራኤልን ሕዝብ እንጀራ የእስራኤልን ሕዝብ ፈውስ ይዤ እንዴት ለአሕዛብ እሰጣለሁ አላት። ሴቲቷ ግን ብልህና የእምነት ሰው ስለነበረች ምን አለች? አዎ ጌታ ሆይ ልጆችም ቡችሎችም እኮ አንዳንድ ጊዜ ከልጆች የተራረፈ ነገር ያገኛሉ። ትርፍራፊውን እንኳን በልተው ሪሊ ፈቃ የሆነ ይጠግባሉ አለችው። ያን ጊዜ ጌታ እምነቷን ስላወቀ ምን አላት? አንቺ ሴት እምነትሽ አድኖሻል፣ ሂጂ ልጅሽ ተፈውሳለች አላት። ክብር ለእግዚአብሔር ይሁን። እንደዚህ ያደርጋል ጌታ። የመቶ አለቃውን እምነት ባየ ጊዜ በእስራኤል እንኳን እንደዚህ አይነት እምነት አላየሁም አለ። ይሄ እስራኤሎችን ልጆች ነን የሚሉትን የአብርሃም ዘር ነን የሚሉትን እኮ እየኮነናል። በእስራኤል እንኳን እንደዚህ አይነት እምነት አላገኘሁም። በአሕዛብ መካከል ያለ ታላቅ እምነት። በማርቆስ ምዕራፍ 5 ላይ ደግሞ የዛች 12 ዓመት ሙሉ ደም ይፈሳት የነበረች ሴት ታሪክ ትዝ ይላችኋል አይደል? 12 ዓመት ደም ሲፈሳት የነበረች አንዲት ሴት ነበረች። ጌታም እንዲህ ሲያደርግ መጣች ዳነች እየተባለ ሰንበት ትምህርት ቤት ከነበርንበት ከድሮ ጀምሮ ሲሰበክ የሰማነው ቃል 12 ዓመት እኮ ወገኖቼ በጣም ከባድ ነው። ሊያውም ደም 12 ዓመት። አንድ ቀን በቤተሰቦቻችን ዙሪያ ወይም በሕይወታችን ዙሪያ ደም የሚባል ነገር ባካየን ልናየው ልንጎበኘው የምንፈልገው የሐኪም ብዛት የምንጮሆ ሰዎች ማን ነው ገሌን ያዳነው እያልን ስንዋከብ ልብ እንደው እንትን አይላችሁም? አይገርም። 12 ዓመት ሙሉ ግን ምን ይፈሳት ነበር? ደም ይፈሳት ነበር። እንደውም ማርቆስ በደንብ አድርጎ ነው የዘገበው። ያላትን ጥሪት ሁሉ ለባለ መድኃኒት አውላ መፍትሄ አላገኘችም ነበር ይላል። በጣም የደከመች ሴት፣ በጣም የለፋች ግን ፈውስን ልታገኝ አልቻለችም ነበር። አንድ ቀን ግን ጌታ እያገለገለ እየፈወሰ ሲያልፍ የማንንም ፈቃድ አልጠበቀች። መፍትሄ ሰጪው እየሄደ ስለነበር ወደ እርሱ ሄደች። ስትሄድ ደግሞ በጣም ሕዝብ ያዋክበው ነበር፣ ብዙ ሕዝብ ነበር። በሰዎቹ መሀል አልፋ ጨርቁን እንኳን ብዳስስ እፈወሳለሁ የሚል ታላቅ እምነትን ሰንቃ ቀረበ ይችላል። ክብር ለእግዚአብሔር ይሁን። እንዴ 12 ዓመት ሰው ደም ሲፈሰው ቆይቶ ደምን በአንዴ የሚያቆም ጌታ አለ መባልን ተሰምቶ እንዴት ነው ዝም የሚባለው? በጣም እንደምንም ተሽሎክሉካ ሄደችና ጨርቁን ምን አደረገችላት? ነካች። ያን ጊዜ በዚያችው ቅስበት ምን ሆነ? ደሟ ቆመ ይላል። ክብር ለእግዚአብሔር ይሁን። ሰዎቹ ተደናገሩ። ሰው ነክቶኛል አለ ጌታ። እንዴ ምን ነክቶሃል? ይሄ ሁሉ ሰው እየነካካ እንዴት ነው ሰው ነክቶኛል የምትለው አሉት ጌታን። እየተጋፉ እኮ ነው ብዙ ሰዎች ትምህርትህን ሊሰሙ ፈውስህን ሊያዩ እኮ ብዙ ሰዎች መጥተዋል። እንዴት ሰው ነክቶኛል ትላለህ? የለም ከኔ ኃይል ወጥቷል። ክብር ለእግዚአብሔር ይሁን። ስለዚህ ያቺ ሴት በዚያው ቅስፈት ምን ሆነች? ደሟ ቆመ። ቅድም ኃይልዬ ሲናገር ነበር፣ ያ አይነ ስውርም ሰው ይሄው ነው ጮኸ፣ የዳዊት ልጅ ኢየሱስ ሆይ አይደል ያለው? ማረኝ። በቃ
እኔ ማንም መፍትሄ አልሰጠኝ። ይኸው በከተማ ውስጥ አይኔ ታውሮ አንድም ሰው መፍትሄ አልሰጠኝ። ምንም ነገር አላይ ተጨንቄ እየጮኩ ነው። የዳዊት ልጅ ኢየሱስ ሆይ ማረ። ክብር ለእግዚአብሔር ይሁን። መፍትሄ ሰጪው። በጣም የሚደንቀኝ ግን ሉቃስ ወንጌል ምዕራፍ 7 ላይ ያቺ ዋጋው እጅግ ውድ የሆነ ሽቶ ይዛ ወደ ጌታ የመጣችው ሴት ታሪክ ነው። የአልባስጥሮስ ብልቃጥ ይዛ ወዴት መጣች ይላል? ወደ ጌታ መጣች። ጌታ በስምዖን ቤት ተቀምጦ በለምጻሙ ስምዖን ቤት ተቀምጦ በነበረበት ሰዓት ወደ ጌታ መጣች። ማናቸውንም አላናገረች። ቀጥታ ገብታ ብልቃጡን ሰብራ ሽቶውን በጌታ እግር ላይ እያደረገች በጸጉሯ እየታሸችው ጌታን ትማጸን ነበር። እርሷና ጌታ ብቻ በሚግባቡበት ቋንቋ ምን እያለችው እንደሆነ መጽሐፍ ቅዱስ አልነገረንም አይደል? ግን በቃ ኃጢአተኛ የነበረች ሴት ነች። ሁሉም ያውቋታል። እነሱ ደንግጠዋል እያዩ፣ ኃጢአተኛ ሴት እንዴት ነው የጌታ እግር ላይ የምትወድቀው? ጌታን የጋበዘው ሰውዬ እንደውም በልቡ ሌላ ነገር ማሰብ ጀምሯል። እኔ ነቢይ ነው ብዬው ታዋቂ ሰው ነው ብዬ ፈዋሽ ሰው ነው ብዬ ባመጣው ወደ ቤት ይህችን ሴት አያውቃትም እንዴ እያለ በልቡ ያስብ ነበር ይላል። ማቴዎስና ማርቆስ ይህን ክፍል ሲዘግቡት ያ ብልቃጥ የያዘው ሽቶ የያዘው ብልቃጥ ውድ ስለነበረ ገንዘቡ ቢሸጥ ለምን ይሆናል ነው የሚሉት? ለድሆች እኮ ቢሆን ነው። እዚህ ላይ ደግሞ ሉቃስ ላይ ግን ሲዘግበው ይሄ ሰውዬ ሴትዮዋን እያየ ኃጢአተኛ ነች፣ በደለኛ ነች፣ ዘማዊት ነች፣ አያቃትም እንዴ እሱ ነቢይ አይደል እንዴ እያለ በልቡ ይከነከናል፣ ያስባል። ጌታ የልቡን ሀሳብ እየሰማው ነበር። ክብር ለእግዚአብሔር ይሁን። ስምዖን ሆይ አለ። ስምዖን ሆይ ቤት ገብቻለሁ፣ ከገባው ጊዜ ጀምሮ አንድም እንኳን አልሳምከኝ፣ አንድም ራሴ ላይ ዘይት አላደረክ፣ አንድም እንደ ጥሩ ሰው አላስተናገድክ፣ ረፈው ምንም አላደረግ። ይህቺ ሴት ግን ከመጣው ጊዜ ጀምሮ ከመጣችበት ጊዜ ጀምሮ እግሬን ታሻሸኛለች፣ ዘይት ታፈስብኛለች፣ እግሬን ትስማለች፣ ትማጸናለች። ብዙ ወዳ ወደ እኔ በእምነት መጥታለችና ፈውስን ታገኛለች አለው። ክብር ለአማኑኤል ይሁን። ደስ እኮ የሚል ነገር እሷና ኢየሱስ በተግባቡበት ቋንቋ ፈውስ በዚያ ቤት ለዚች ሴት ሆነ። አንቺ ሴት እምነትሽ አድኖሻል፣ በሰላም ሂጂ አላት ይላል። ክብር ለእግዚአብሔር ይሁን። እቺ በመጽሐፉ ገና መግቢያ ላይ እንዳነበብ ነው የነበረችው የሁለተኛ ነገሥት ላይ የነቢያት ወገን የሆነችው ሴት መፍትሄ አገኘች አለን። መፍትሄ ያገኘችው ለአንድ ጉዳይ ወደ ማመታ ነው ወደ ኤልሳ መታ ነው። ለምን ጉዳይ መታ ነው? ልጆቿን ባለዳ እንዳይወስድባት ነው። የተመለሰችው ግን ያ ጉዳይ ብቻ መፍትሄ አግኝቶ ሳይሆን በምን ጉዳይም ነው፣ እስከ ወዲያኛው የሆነ የችግሯ ነገር ተቃሎላት ነው። ክብር ለእግዚአብሔር ይሁን። ሐዋርያው ቅዱስ ጳውሎስ በኤፌሶ ምዕራፍ 3 ላይ ምን ይላል? በእኛ ውስጥ እንደሚሰራው ኃይል መጠን ይላል። ኤፌሶ ምዕራፍ በእኛ ውስጥ እንደሚሰራው ኃይል መጠን ከምንለምነውና ከምናስበው በላይ እጅግ አብልጦ ሊያደርግልን ለሚችል ለእርሱ ክብር ይሁን ይላል። እግዚአብሔር እንደዚህ ነው የሚሰራው። ምን አይነት ነገር ነው በሕይወታችሁ ዛሬ ያለው? ምን እያደረጋችሁ ነው? ምን አይነት እዳ አለ? ምን አይነት ችግር አለ? ምን አይነት ያልተፈታ እንቆቅልሽ አለ? አለ አይደል? ነው የለም? አልቋጨው ስለሌለ መሰለኝ እንቋጨው ካልን ይሄን ትምህርት መቋጨት ያስፈልገናል። ምንድን ነው ያለባችሁ? ሰዎችን አማክራችሁ ብዙ ሰዎችን ፊት ፈልጋችሁ ደጅ ጠንታችሁ ያልተፈቱ ብዙ እንቆቅልሾች አሉ አይደል? ይኖራሉ፣ አይጠፉም። በስጋም የተቸገርንባቸው ብዙ ነገሮች አሉ። እንደውም በጣም እዳዎች ተደራርበው እስትንፋስ እስክናጣ ድረስ ያስጨነቁን ነገሮች ይኖራሉ። መፍትሄ የሚሰጠው ኢየሱስ ክርስቶስም አለ። እግዚአብሔር አምላክ የተመሰገነ ይሁን። የመፍትሄው ጌታም ኢየሱስ አለ። ስለዚህ
ርዕሱም መፍትሄ ወደሚሰጠን ወደ ኢየሱስ ክርስቶስ እንጩሁ በሚል ነው የትምህርታችን ርዕስ። አሜን ትላላችሁ? ወደ ኢየሱስ ትጮሃላችሁ? መፍትሄ ከማን ዘንድ አለ? ከኢየሱስ ክርስቶስ ዘንድ አለ። አስቀድሞ እግዚአብሔር በብዙ መንገድ በነቢያቶች ይናገር ነበር። በመጨረሻ ግን ሁሉ ኖራሽ ባደረገው በልጁ በኢየሱስ ተናገረን። እርሱ የክብሩ ነጸብራቅ ምሳሌ ሆኖ በግርማው ቀኝ ተቀመጠ እንዳለ የዕብራውያን ጸሐፊ፣ የመጨረሻው መፍትሄ ኢየሱስ ክርስቶስ ለችግራችን ሁሉ እልባት ሊሰጥ መፍትሄ ሊሰጠን ዛሬም በመካከላችን አለ። አዲሱ ዓመት፣ አዲሱ ዘመን ብዙ እንቆቅልሽ አለ፣ ብዙ ጥያቄ ያለብን ነገር የሚፈታበት እንዲሆን የመፍትሄ አቅጣጫችንን እናስተካክል። እግዚአብሔር አምላክ የተመሰገነ ይሁን። ሴቲቱ ከነቢያት ወገን ማህበር ወደሆኑ ወደምታውቃቸው ሰዎች አይደለም ሄዳ የጮኸች። የነቢያት ማህበር የሚባል አለ ድሮ። ወደ ነቢያት ማህበር ሄዳ እናንተ የእናንተ ጓደኛ አልነበር እንዴ? ባሌ አብሯችሁ ብዙ አልበላም አልጠጣም ነው ታውቁት የለ ይሆን የቸገረኝ አላለች። ወይም ደግሞ በእስራኤል ባህል፣ የሀዘን ባህል መሰረት ሀዘን ላይ ስትቀመጥ ብዙ ሰዎች አጅበዋታል አይደል? ከኛ ባህል ከነሱ አይደል የመጣው። ብዙ ሄዳ ወደ እነሱም ሄዳ ልመና ውስጥ አልገባችም። ባስ ሲልባት ብቻ ሮጣ ወዴት ሄደች? ወደ መፍትሄ ሰጪው። ዛሬም ወደ ኢየሱስ ክርስቶስ እንድንሮጥ መፍትሄ የሚሰጠውን እግዚአብሔርን እየለመንን በኢየሱስ ክርስቶስ መፍትሄ እንድናገኝ እግዚአብሔር ይርዳ። በዚህ ቃል ተስማምተናል አይደል? ወደ ማን እንጩህ? ወደ መፍትሄ ሰጪው። መፍትሄ ሰጪው ማን ነው? ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ደግሞ ብቸኛ መፍትሄ ሰጪ ነው። የመጨረሻው መፍትሄ ሰጪ ነው። የመጨረሻ ሌላ የምንጠብቀው የለም። ነቢያቶች ሲናገሩለት ነበር፣ ነገስታቶች ሲያወሩለት ነበር። በመጨረሻ ሁሉ የተናገሩለት መጣ። አሁን የመጨረሻ መፍትሄ ሆኖ እስከ መዳናችን የመጨረሻ ቀን ድረስ የመጨረሻው መቋጫ ሆኖ ይቀጥላል። ስለዚህ እኛ ሁላችንም ይሄንን እናምናለን። ወደ መፍትሄ ሰጪው እንጮሃለን። ክብር ለእግዚአብሔር ይሁን። ጨረስኩ።